ጊዜ ወደ ጊዜ የዓለም የምግብ ቀውስ እየጨመረ መጥቷል የሩሲያ ዩክሬን ጦርነት ከተጀመረበት ጊዜ አንስቶ በዩክሬን የተከማቸውን በሚሊዮን ቶን የሚቆጠር እህል ወደ ውጭ ለመላክ ቱርክ ሩሲያና ና ዩክሬን የእህል የውጭ ንግድ ስምምነት ሊፈራረሙ ነው ብላለች ዮሴፍ ከበደ ተመልክቶታል የሩሲያና የዩክሬን ጦርነት ከተጀመረ ወዲህ በዓለም የምግብ ምርቶች ላይ እጥረት በመከሰቱ ሁሉም የዓለም ህዝቦች ደረጃው ይለያይ እንጂ ለችግሩ ተጋላጭ ሆነዋል ሁለቱ ሀገሮች የስንዴ የቅባት እህሎችንና ማዳበሪያዎችን ለዓለም ገበያ በማቅረብ ይታወቃሉ በጦርነቱ ምክንያት ከሁለቱ ሀገራት የሚቀርበው ምርት በመቋረጡ ታዳጊ ሀገራት ለምግብ እህል እጥረት መጋለጣቸውን የሚወጡ መረጃዎች ያመለክታሉ ሩሲያ በተጣለባት ማዕቀብ ዩክሬን ደግሞ በሩሲያ ወደቦቿ ስለተዘጉና ስለተከበቡ ምርታቸውን ወደ ውጭ መላክ አልቻሉም ዩክሬን በወደቦቿ ተከማሽቶ የሚገኘውን ስንዴ ለገበያ ማቅረብ ብትችል አንዱ የችግሩ መፍትሄ ሊሆን እንደሚችል ይታመናል ይህ እንዲሆን ደግሞ በዩክሬን ወደቦች ተከማሽቶ ያለው እህል በሰላም ወደ ውጭ እንዲላክ ሩሲያ መፍቀድ ይኖርባታል በሚል በርካቶች ጥያቄ ሲያቀርቡ ቆይተዋል ዩክሬን በወደቦቿ ዳርቻ ያጠመደቻቸውን ፈንጂዎች እንድታጸዳና ሩሲያም እህሏን ለገበያ ለማቅረብ እንድትችል ማዕቀብ እንዲነሳ መጠየቋ ተገልጿል ዩክሬን ግን በወደቦቿ ዳርቻ ሩሲያ ያጠመደቻቸውን ፈንጆች ለሩሲያ ጥቃት እጋለጣለሁ በማለት ዋስትና እንደምትሻ ትናገራለች ታዲያ ይህ በእንዲ እንዳለ ሩሲያና ዩክሬን የህል የውጭ ንግድ ስምምነት ዛሬ ሊፈራረሙ እንደሆነ የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን ይህንን ብለዋል ሩሲያ ዩክሬንና ተርኬ በተባበሩ መንግስታት ድርጅት የሚደረገውን ይህን ስምምነት ወደ ውጭ የሚላኩ የህል ምርቶችን ለመልቀቅ ፊርማቸውን ያኖራሉ ይህም ከጊዜ ወደ ጊዜ እያሻቀበላለው የዓለም የምግብ መናር መፍትሄ ይሆናል የሩሲያው የውጭ ጉዳይ ሚኒስቴር ሰርጌ ላቭሮቭ ከዩክሬን ወደቦች የሚመጡ መርከቦች ያለ እንዲያልፉ ለማድረግ ዝግጁ መሆናቸውን ተናግረዋል ስምምነቱ ከኦዴሳ እህል ጭኖ የሚወጡ መርከቦችን ደህንነት መጠበቅን ጨምሮ ዋና ዋና ጉዳዮችን ያካትታል በሩሲያ የባህር ኃይል እገዳ ምክንያት 20 ሚሊዮን ቶን የሚሆን የህል ምርት በዩክሬን ውስጥ ለአደጋ ተጋርጦ እንደሚገኝም ታውቋል ከዚህ ቀደም የተባበሩት መንግስታት ድርጅት በዩክሬን በሚገኘው የጥቁር ባህር ወደብ ያለውን የህል ምርት ወደ ውጭ ኤክስፖርት እንዲደረግ መጠየቁ አይዘነጋም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሐሙስ ወደ ኢስታንቡል ያመሩት በዶልማባቼ ቤተ መንግስት በስምምነቱ ለመታደም ነው ተብሏል የተባበሩት መንግስታት በጦርነቱ ምክንያት በዩክሬን ጥቁር ባህር ወደቦች ላይ የከረመውን የልክ ምችት ዩክሬን ወደ ውጭ ለመላክ የሚያስችላትን እቅድ እንደነደፈ ተሰምቷል ባሳለፍነው ሳምንትም ሁለት ወገኖች በኢስታንቡል ተገናኝተው በእቅዱ ላይ ጊዜያዊ ስምምነት ላይ መድረሳቸውን የቱርክ ባለስልጣናት አስታውቀዋል መርከቦቹ ወደ ጥቁር ባህር ወደቦች ሲወጡና ሲደርሱ የጋራ ቁጥጥር እንደሚደረግና የመተላለፊያ መንገዶችን ደህንነት ለማረጋገጥ የሚያስችል መላ እንደሚዘየድም ባለሥልጣናቱ ጨምረው ገልጸዋል ወደ ውጭ የሚላኩ ምርቶች የማስተባበሪያ ማዕከል በኢስታንቡል ውስጥ የሚቋቋም ሲሆን የዩኤን የቱርክ የሩሲያ የዩክሬን ባለሥልጣናት ሚና እንደሚኖራቸውም ተናግሯል አሜሪካ በበኩሏ ስምምነቱን በደስታ እንደምትቀበል ገልጻ ሩሲያ ስምምነቱን እንድታከብር ትኩረት ሰጥታ እንደምትሰራም አስታውቃለች የሩሲያና የዩክሬን ባለሥልጣናት በህል ጭነቱ መዘጋት እርስ በርሳቸው ሲወቃቀሱ መቆየታቸውንም አልጀዚራ ዘግበዋል